በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን እድሜ ደሃል አደረገን ነው የዛሬን ሰንበት የሰጠን አባቶቻችን የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማዕታት አምላክ የኛ ፈጣሪ የኛ ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? ወንድሞቼ ይሄን እድል የሰጠን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እግዚአብሔር ቢረዳን በቤተሰብ ዙሪያ ወንድሞቼ እንማራለን። ነገር ግን ከሁሉ አስቀድሜ በተለይ እንደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ህግና ስርዓት መሰረት የዛሬው ሰንበት ወንድሞቼ ሁለተኛ ሰንበት ወይም ቅድስት ትባላለች። የዛሬው ሰንበት ቅድስት ትባላለች። ስለዚህ ይሄንን ለዚች ሰንበት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በዚች ቅድስት በተባለች ሁለተኛ የጾም ሳምንት ቤተክርስቲያን ወገኖቼ አስተምሮቷ እግዚአብሔር ቅዱስ ነው፣ እግዚአብሔር ቅዱስ ነውና ልጆቼ እናንተም ቅዱሳን ሁኑ ብላ ታስተምራለች። በተለይ ወንድሞቼ በቀሪው ዘመናችን በቅድስና እንድንኖር እንደ እግዚአብሔር ሐሳብ እንድንኖር ታስተምራለች። አንደኛው ዛሬ በቅዳሴ ላይ ከሚነበቡት አንዱ መልእክት በአንደኛ ጴጥሮስ ምዕራፍ 1 ላይ የሚነበበው ወንጌል ዛሬ ማነው መልእክት በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 18 ጀምሮ እንደዚህ ይላል። ላንብብላችሁና ወደ ዕለቱ ትምህርታችን እንሄዳለን። አባቶቻችን አምላክ እግዚአብሔር በመካከላችን ይሁን፣ አሜን። ቅዱስ ጴጥሮስ እንደዚህ ይላል፣ ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ፣ ያለፈውን ምኞት አትከተሉ። ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ እግዚአብሔር ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ካለ በኋላ ወንድሞቼ ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ሥራው የሚፈርደውን አባት ብላችሁ ብትጠሩት በእንግድነት ዘመናችሁ በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክብር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። ስለዚህ ልጆች እግዚአብሔር ቅዱስ ስለሆነ እናንተም ቅዱሳን ሁኑ። በእንግድነት ዘመን ሁሉ በፍርሃት የጠራችሁ ቅዱሱን እግዚአብሔር አስባችሁ እሱ ቅዱስ እንደሆነ እናንተ ክርስቲያኖች ሆይ ቅዱሳን ሁኑ። ይሄ ነው የለቱ መልእክት ወንድሞቼ።
ዛሬ ቤተ ክርስቲያን ቅድስት በተባለች በዚህ ምታስተምረው ይሄንን ነው። የለቱ በረከት በእኛ ላይ ይደር። እግዚአብሔር ቢረዳን አሁን በቀጥታ ምን ሄደው ወገኖቼ በተከታታይ سنማረው ወደ ነበረው ትምርታችን እንመለሳለን። ዛሬ የትምርታችን ርዕስ የእግዚአብሔር ሐሳብ ለቤተሰብ እንደሞቼ ስሙ። የእግዚአብሔር ሐሳብ ለቤተሰብ ወገኖቼ እግዚአብሔር ለኛ ለሰው ልጆች ሐሳብ አለው። እግዚአብሔር ለኛ ለሰው ልጆች መልካምና በጎ ዓላማ መልካምና በጎ ሐሳብ አለው። እንደዚህ ይላል ወንድሞቼ ለሁላችን እግዚአብሔር ለፍጡራኑ ለፈጠራቸው ሲናገር እግዚአብሔር በነቢዩ በኤርሚያስ አድሮ እኔ ለናንተ ያለችኝ ሐሳብ መልካምና በጎ ነች። አው ልጆቼ ተረዱ ይላል። ወንድሞቼ ስሙኝ እግዚአብሔር መንፈስ ቅዱስ ዛሬ እኔና እናንተን ልጆቼ ስሙ እኔ ለናንተ መልካምና በጎ ሐሳብ አለኝ። አው የሰላም ሐሳብ ነው። ፍጻሜ ልሰጣችሁ ነው። ዘላለም ልሰጣችሁ ነው። ልጅነት ልሰጣችሁ ነው። እናንተ ከኔ ጋር እንድትኖሩ ነው። እኔ ዘላለም አባት ስለሆንኩ እናንተም ዘላለማውያን ሆናችሁ ከኔ ጋር እንድትኖሩ የኔ ሐሳብ መልካም ነው ይለናል። አያችሁ ስለዚህ እግዚአብሔር ለኔና ለእናንተ በጎና መልካም ሐሳብ አለው። እንግዲህ ርዕሳችን የእግዚአብሔር ሐሳብ ለማናልን ለቤተሰብ አው የእግዚአብሔር ሐሳብ ለቤተሰብ ምንድነው ብለን ብንል ወንድሞቼ እግዚአብሔር ለኔና ለእናንተ ሐሳብ አለው። እንደግል በግላችን ሐሳብ አለው። በትዳራችን ሐሳብ አለው። በቤተሰባችን ሐሳብ አለው። እግዚአብሔር እንደ ቤተ ክርስቲያን ለኛ ሐሳብ አለው። ዛሬ ግን ወገኖቼ ምንም እንኳን የዚህ ትምህርት መነሻ ሐሳቡ ስለ ትዳር እንማራለን ብለን ብንማርም ከትዳር በፊት ግን ስለ ቤተሰብ መማር አስፈላጊ የግድ ስለሆነ መጀመሪያ የቤተሰብን ትምህርት ጀመር። ቀጥለን ወገኖች እግዚአብሔር እንደፈቀደ ስለ ትዳር እንማራለን። ከዛም በኋላ ስለ ቤተ ክርስቲያን ስለ ትዳር ስለ ቤተ ክርስቲያን ስለ ቤተሰብ የምንማርበት እነኚህ ሶስቶቹ የማይነጣጠሉ የተሳሰሩ የተሰናሰሉ ናቸው። ትግስት ካላችሁ በዚህ ትምህርት ራሱ ታያላችሁ። እንግዲህ ዛሬ ትኩረት የምናደርገው እግዚአብሔር ለቤተሰብ ስላለው ሐሳብ እግዚአብሔር ለቤተሰብ ስላለው ዓላማ ነው። ትኩረታችን ቅድም እንዳልኩት በቤተሰብ ላይ ይሆናል። ወደፊት እግዚአብሔር እንደፈቀደ በትዳር ከዚህ ትምህርት በኋላ እንቀጥላለን። ከዛ ስለ ቤተ ክርስቲያን እንግዲህ ከሁሉ አስቀድመን ግን ለመሆኑ የሆነሱንና የትምህርቱ መሰረታዊ ዓላማ ማለት እግዚአብሔር ለቤተሰብ ያለው ሐሳብ ብለህ የጀመርከው ትምህርት የትምህርቱ ጭብጥ የትምህርቱ መልእክት የትምህርቱ ዓላማ ምንድነው ለምትሉ ወንድሞች ወገኖች ሁለት ዓላማ አለው። አንደኛ የእግዚአብሔርን ዓላማ ወይም የእግዚአብሔርን ሐሳብ ለቤተሰብ እግዚአብሔር ለቤተሰብ ያለውን ዓላማ እግዚአብሔር ለቤተሰብ ያለውን ሐሳብ ማሳሰብ ነው። የዚህ ትምህርት ዓላማ እግዚአብሔር ለቤተሰብ ያለው ዓላማ ይሄ ነው። እግዚአብሔር ለቤተሰብ ያለው ሐሳብ ይሄ ነው። ወንድሜ እህቴ ስሚ ብሎ ዛሬ እግዚአብሔር መንፈስ ቅዱስ ሁላችንን ያስተምረናል እኔና እናንተን። ስለዚህ ለቤተሰብ ያለውን ዓላማ ወገኖቼ ለማሳሰብ ነው። ከዛ ቀጥለን አብሮ የሚያዝ በዚህ ዘመን ወገኖቼ ከመቼውም የበለጠ ሰይጣን በቤተሰብ ላይ በትዳር ላይ በቤተክርስቲያን ላይ አውጇል ጦርነት። እኛ ግን ሰይጣን ያወጀው ጦርነት ምክንያቱ እኮ ይሄ ነው። ምክንያቱ እኮ እንትና ናቸው እንዲህ ሆነው እኮ እንደዚህ ነው ይላል
ራሳችንን ያሞኘን ራሳችንን ያታለልን በሰይጣን ቦይ ውስጥ ገብተን በሱ መንገድ ይሄድን ነው ወገኖቼ። ስለዚህ ይሄ እንደማይገባ የሰይጣንን ተንኮል ለማሳሰብ እንደ እግዚአብሔር ሐሳብ መሄድ እንድንችል ይሄን ለማሳሰብ ነው። አዎ ወገኖቼ ሰይጣን ከመቼውም ጊዜ የበለጠ ጦርነቱን በትዳር ላይ አዋውጇል። ትዳር አስፈልግም። አዎ ለማይጸና ትዳር ምን ያስፈልጋል ይላል። ትዳር አይጸናም ይለናል። ይሄ ብቻ አይደለም፣ ትዳር አስፈልግም። አዎ ተጋብቶ ከመፋታት በብቸኝነት መኖር ይሻላል፣ ትዳር አስፈልግም ይላል ሰይጣን። ይሄ ብቻ አይደለም፣ በተለይ በዚህ በዌስተርኑ ዓለም ዛሬ እንኳን አፍሪካንም ይጨምራል። አዎ ይሄ ባልና ሚስት ወይም ወንድና የሴት ጋብቻ ባህላዊ ነው፣ ትራዲሽናል ነው። የሚያስፈልገው ፕሮግረሲቭ የሆነ የተመሳሳይ ጾታ ነው እያለ ሰይጣን ይሰብካል። እኛም እንሰማዋለን፣ ብዙም አይከብደንም። በራሳችን ነገር በራሳችን የፖለቲካ ህይወት ወንድሞቼ በማይጠሙ በሶስተኛና በአራተኛ ነገሮች ላይ ተጠምደን እንገኛለን። ሰይጣን ግን ከመቼውም ጊዜ የበለጠ ወገኖቼ ዙሪያችንን የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል ይላል እግዚአብሔር ቃል። ስለዚህ ሰይጣን ነጥቤ በትዳር ላይ በቤተሰብ ላይ በቤተ ክርስቲያን ላይ ጦርነት አውጇል። በቤተሰብ ላይ ጦርነት አውጇል። ዛሬ ወንድሞች በፍቅር የሚኖሩ ቤተሰቦች ምን ያህል ናቸው? የራሳችሁን ቤተሰብ ተመልከቱ። እግዚአብሔር አድሏችሁ ወንድሞቼ በፍቅር ህይወት ውስጥ የምትኖሩ ከሆነ በፍቅር ህይወት ውስጥ የምትመላለሱ ከሆነ በቤተሰባችሁ ዘንድ እግዚአብሔር ስለናንተ የተመሰገነ ይሁን። አዎ ስለናንተ ከልቤ ላለ የተመሰገነ ይሁን። ለናንተ ግን የምሰጠው ማሳሰቢያ don't take it for granted። ያንን የቤተሰብ ፍቅር ተንከባከቡ። እንደሚሰበር እንቁላል ጥንቃቄ አርጉለት። ሊጠፋ እንደሚችል ወርቅና አልማዝ ያዙት ብዬን አዎ የራሴን ምክር ለግሳችኋለሁ ወንድሞቼ። ይሄ ብቻ አይደለም፣ ሰይጣን በቤተሰብ ላይ ብቻ አይደለም ጦርነት ያወጀው። ሰይጣን ወንድሞቼ በቤተ ክርስቲያን ላይም ጦርነት አውጇል። እኛ ግን ዛሬም እናመካኛለን፣ እነንትና እኮ ናቸው ቤተ ክርስቲያንን እንዲህ ያደረጉት፣ እነንትና እኮ ናቸው እንዲህ የሚያደርጉት እያሉ ወገኖች እርስ በርሳችን እየተበላላን እንደ እግዚአብሔር ሐሳብ ከመሄድ ይልቅ ሰይጣን በቀደደው ቦይ እየፈሰስን እርስ በርስ እንባላለን። ወንድሜ ስማኝ፣ የዚህ ትምህርት ሁለተኛ ሐሳቡ ለዚህ ነው። ሰይጣን ከመቼውም ጊዜ የበለጠ በትዳር ላይ በቤተሰብ ላይ በቤተ ክርስቲያን ላይ ጦርነት አውጇል። ስለዚህ የዚህ ትምህርት ዓላማው ሁለተኛ ወገኖቼ ይህንን ማሳሰብ ነው። ለትምህርታችን መንደርደሪያ እንዲሆነን ባለፈው ጊዜያት በተለይ አሁን ስድስተኛ ሳምንት ላይ ስለሆንን የተማርናችሁን በወፍ በረር አይተን ወደ ዕለቱ ትምህርት እንገባለን። ትምህርታችንን ስንጀምር በቤተሰብ ጉዳይ ነው የጀመርነው። ምን ብለን ጀመርን? ቤተሰቡን የማይወድ ሰው ሃይማኖቱን ከካደ ሰው የከፋ ነው ብለን ጀመር። ሁላችንም እናቃለን ወገኖቼ፣ ሃይማኖትን መካድ ክፉ ነገር ነው የከፋ ነው ብለን እናቃለን። ማወቅ ብቻም ሳይሆን ሃይማኖትን መካድ ትክክል አይደለም ብለን ወንድሞቼ በብዛት እንናገራለን። እኛም እንዘነጋው ከሱ የከፋውን ከሱ የበለጠውን መጥፎውን ነገር፣ ያ የገዛ ቤተሰባችንን አለመውደዳችን ሃይማኖትን ከመካድ የከፋ መሆኑን እንዘነጋዋለን፣ እንረሳዋለን። ይሄ ነው ችግሩ። የእግዚአብሔር ቃል ግን ምን ይላል? ቤተሰቡን የማይወድ ሰው ሃይማኖቱን ከካደ ሰው የከፋ ነው ይለናል። በዚህ ጉዳይ ላይ መጀመሪያ ተማር።
ወንድሞቼ ከዛ ቀጠልና ፍቅር ከሁሉ ነገር ይበልጣል ብለን ስለ ፍቅር ተማር ፍቅር ከጸሎት ይበልጣል ፍቅር ከጾም ይበልጣል ፍቅር ወገኖቼ ነዲያንን ከማሰብ ያለን ከማካፈል ይበልጣል አደለም ይሄንን እግዚአብሔር አድሎን ተራራን ካንድ ቦታ አንስተን ወደ ሌላ ቦታ ማንቀሳቀስ ብንችል ወይም ደግሞ ድውይን መፈወስ ብንችል ወይም ዳሃራት እንደ ቅዱሳን ሙትን ማስነሳት ብንችል ፍቅር ከሌለን ከንቱ ነው ፍቅር ከሁሉ ይበልጣል ብለን በሁለተኛው ሳምንት ተማር ወገኖቼ ይሄ ብቻ አይደለም እህቴ ማዚ ሰላም እግዚአብሔር ይብዛልሽ እንኳን ደህና መጣሽ በሁለተኛው ሳምንት እሱን ተማር ቀጠልንና ቤተሰብን መውደድ ከአገልግሎት ይበልጣል አለን ቤተሰብን መውደድ ወንድሞቼ ቤተክርስቲያንን ከማገልገል ይበልጣል ኮሚኒቲን ከማገልገል ይበልጣል ሀገርን ከማገልገል ይበልጣል ስለዚህ ወደ እነዚህ ተቋማት ወጥተን ከማገልገላችን በፊት የገዛ ቤተሰባችንን እንውደድ አካላችን የሆነች ሚስታችንን እንውደድ አካላችን የሆነ ሴቶች ባላችሁን ውደዱ ልጆቻችሁን ውደዱ እሱ ብቻ አይደለም አገልግሎቱ ለገዛ ቤተሰብ መጀመሪያ ይሁን ብለን ፍቅር ከሁሉ ይበልጣል እንደሱ ካገለገልን በኋላ ወንድሞቼ ከዛ በኋላ ጸሎታችን በእግዚአብሔር ዘንድ ተቀባይነት አለው ጾማችን በእግዚአብሔር ዘንድ ተቀባይነት አለው ምጽዋታችን በእግዚአብሔር ፊት ተቀባይነት አለው አገልግሎታችን በእግዚአብሔር ፊት ተቀባይነት አለው አለበለዚያ ግን ወንድሜ ወንድማችንን እየጠላን እህታችንን እየጠላን ባል ሚስቱን እየጠላን ሚስት ባሏን እየጠላች የምንጸልየው ጸሎት ዋጋ የለውም የምንጾመው ጾም ዋጋ የለውም ያጅ ነው ወንድሜ አትድከም እህቴ አትድከም ወንድምሽን ጠልተሽ የማማን ልጅ ወንድምሽን የማማን ልጅ እህትሽን ጠልተሽ ወንድሜ ጠልተ ጾም ብትይዝ ዋጋ የለውም ዝም ብለህ ነው የምትደክመው እግዚአብሔር የሚፈልገው ግን መጀመሪያ ከወንድምህ ታረቅ ከዛ በኋላ ጾምህን ጾም ጸሎትህን አድርግ በዚያን ጊዜ የእግዚአብሔር መንፈስ እንደ ቀትር ብርሃን ዙሪያን ይከብሃል ይላል የእግዚአብሔር ቃል ስለዚህ ወንድሞቼ ቤተሰብን መውደድ ከአገልግሎት ይበልጣል ብለን ሶስተኛው ሳምንት ላይ ተማር በአራተኛው ሳምንት ላይ ባለፈው የጀመርነው እግዚአብሔር ለቤተሰብ ስላለው ሐሳብ ጀመር እግዚአብሔር ለትዳር ዓላማ አለው እግዚአብሔር ለቤተሰብ ዓላማ አለው እግዚአብሔር ለቤተ ክርስቲያን ዓላማ አለው ብለን የቤተሰብን ጀመር ዛሬ ምን ቀጥሎ እሱ ላይ ነው ፈረንጆች ግን ምን ይላሉ መሰላችሁ first thing first የመጀመሪያውን ነገር የመጀመሪያ እናድርግ ማለታቸው የሚቀድመውን እናስቀድም ማለት ነው ከሁሉ አስቀድመን ወገኖቼ አጽንኦት ልንሰጠው አንድ የሚገባ ነገር ቢኖር የፍቅር ጉዳይ ነው በዚህ ትምህርት ውስጥ ምንም ነገር ይዛችሁ ባትሄዱ ወንድሞቼ በትህትና የምለምናችሁ እቺ ነገር ያዙልኝ በህይወት ስንኖር እቺን ምድር ከመልቀቃችን በፊት ወይም በሌላ ቋንቋ ከመሞታችን በፊት አንድ ነገር ማድረግ የሚገባን ስራ ቢኖር ወንድሞቼ የፍቅር ጉዳይ ነው የፍቅር ጉዳይ ነው በህይወት ስንኖር ማወቅ ያለብን መገንዘብ ያለብን ገንዘብ ልናደርገው የራሳችን ልናደርገው የሚገባ እውቀት የሚገባ ክህሎት ቢኖር የፍቅር ጉዳይ ነው ለምን ቅድም እንዳልነው ፍቅር ከሁሉ ነገር ይበልጣል ወንድሞቼ ፍቅር ከሁሉ ነገር ይበልጣል የምናመልከውን እግዚአብሔር እንኳን ለማግኘት ፍቅር ያስፈልጋል አለበለዚያ እግዚአብሔርን አናየው የገዛ ወንድሙን የማይወድ ሰው
እሱ ነፍሰ ገዳይ ናት እሱ ነፍሰ ገዳይ ነው የገርዛ ወንድሙን የማይወድ ሰው የማያቀውን እግዚአብሔርን እንዴት አርጎ ሊወደው ይችላል ይላል እግዚአብሔር ቃል ስለዚህ ወገኖቼ በሕይወት ስንኖር የፍቅር ሕይወት ሊኖረን ይገባል ከዚህ ፍታል ነበርንም it's okay በቃ ያልፋል እግዚአብሔር ዛሬ ነው የሚናገረን ዛሬና ከዛሬ በኋላ ስለዚህ በተቻለን መጠን ስለ ፍቅር አብዝተን መማር አብዝተን ማጥናት አብዝተን መለማመድ ሕይወቱን መኖር ያስፈልጋል ከዛ በኋላ ባገኘነው አጋጣሚ ስለ ፍቅር ብንማር ወንድሞቼ ባገኘነው አጋጣሚ ስለ ፍቅር ብናጠና ባገኘነው አጋጣሚ ፍቅርን ብንለማመደው ፍቅርን መለማመድ ማለት ይያመም እንኳን የሚያስቸግር ወንድምና እህት ማስተማም ማለት ነው አው ሲጠሉን እኛ መውደድ ማለት ነው እኮ ነው ክርስትና ሲጠሏችሁ እናንተ ወደዷቸው እኮ ነው እሱን መለማመድ እንጂ ግራህን የመታህን አንተም ደግሞ መልሰህ ግራውን መታ አይደለም ወንድሜ የዋህቱን ወንድሜ እባክህ ለዚህ ነው ስለዚህ አንድ ውቀት እቺን ምድር ከመልቀቃችን በፊት ሊኖርን ገንዘብ ልናደርግ ልንኖርበት የሚገባ ወገኖቼ የፍቅር ጉዳይ ነው አንዳንዶቻችሁ ወንድማችን እስጢፋኖስ የምን ፍቅር ነው መታወራው ፍቅርማው የሚስታችን ጉዳይ ነች ወይም ደግሞ ሴቶች የባላችን ጉዳይ ያልከን ነው አውነት ነው ይሄም አንዱ ግን እሱ ብቻ አይደለም የፍቅር ጉዳይ ስንል አንደኛው እግዚአብሔር አምላክን መውደድ ማለታችን ነው ሁለተኛው ቤተሰባችንን መውደድ እህት ወንድማችንን መውደድ ጎረቤታችን ባልንጀራችንን መውደድ አው ይሄ ነው ፍቅር ወንድሞቼ ፍቅር ህይወት ያለው ሰው የእግዚአብሔርን ትእዛዛት ሁሉ ፈጽመ ይላል እግዚአብሔር ቃል አስሩን ትእዛዛት ፈጽመ ይላል ለምን መሰላችሁ ብዙ ጊዜ ይሄን እንደጋግማለሁ አስፈላጊም ስለሆነ ዋና ትምህርት ይሄ ስለሆነ የመጽሐፍ ቅዱስ አጥንት ትምህርት ይሄ ስለሆነ ፍቅር ያለው ሰው ወገኖች እግዚአብሔርን የወደደ ሰው የመጀመሪያው ከአስሩ ትእዛዛት አራቱን ይፈጽማል ለምሳሌ ከእግዚአብሔር አምላክ ውጪ የምትወደው ነገር አይኑር ወይም ደግሞ ጣዖትን አታምልክ ሰንበትን አክብር አባትናትን አክብር ወዘተረፈ የሚለውን የመጀመሪያው እግዚአብሔርን ስንወደው እሱን ህጎች ጨረስን ማለት ነው ሁለተኛው ወንድማችንን እንደራሳችን ስንወደው ቀሪዎቹን ስድስቶቹን ህጎች እንጨርሳለን ወንድማችንን እንደራሳችን ከወደድን የሱን ሚስት ወንድሜ በሌላ ነገር አናስባት አንሰርቅም ከወንድማችን ወንድም ደግሞ አንዋሽም ስለዚህ ህግጋቶቹ በዚህ መልክ ያጣሉ ስለዚህ ወንድሞቼ በዚህ ትምህርት ውስጥ ምንም ይዛችሁ ባትሄዱ ዛሬ ወገኖቼ በህይወት ስንኖር አንድ ማስተር ማረግ ያለብን ነገር ቢኖር የፍቅር ጉዳይ መሆኑን አደራ ልፈልጋለሁ የሚገርማችሁ መጽሐፍ ቅዱስ ስለዚህ ነገር ምን ይላል ብላችሁ ብትሉ ስለ ፍቅር ጉዳይ ራስ ያልኩት አይደለም መጽሐፍ ቅዱስ ላይ በተለይ እናንበዋለን ማርቆስ ምዕራፍ 12 ከ28 እስከ 34 ብታነቡ ምን ይላል መሰላችሁ የሚደንቅ ነገር አለው ምንድነው የሚለው እግዚአብሔርን መውደድ በፍጹም ልብ እግዚአብሔርን መውደድ ባልንጀራን ወይም ወንድምን እንደራስ አድርጎ መውደድ ወይም ቤተሰብን መውደድ ከሚቃጠል መስዋዕት ወይም ከሌሎች መስዋዕት ሁሉ ይበልጣል ሰማችሁ ወንድሞች እግዚአብሔርን መውደድ ባልንጀራን እንደራስ መውደድ ወይም ወንድም እህትን ወይ ቤተሰብን መውደድ የሚቃጠል መስዋዕት ወይም ሌላ መስዋዕት ለእግዚአብሔር ከማቅረብ ይበልጣል ይላል ይሄ ወንድሞች እናንተ ማርቆስ 12ን ሄዳችሁ አንብቡ አያችሁ እኔ ግን ጊዜውም ስለሌለኝ በዚህቹ ይሄንን ትኩረት አድርገና ወደ ርዕሳችን መለሳለሁ አው ይሄንን ያልኳችሁ ዋና ነገር የፍቅር ጉዳይ ዋና ነው ለዚህ ነው የቤተሰቡም ውስጥ ስለ ፍቅር ነው የምንማረው የትምርታችን ርዕስ እንግዲህ ምንድነው ያልነው የእግዚአብሔር ሐሳብ ስለ ቤተሰብ
የእግዚአብሔር ሐሳብ ስለ ቤተሰብ ልብ አድርጉ። ትምርቱን የጀመርነው ስለ ትዳር ለመማር ነው። ነገር ግን ስለ ትዳር ከመጀመራችን በፊት መጀመሪያ ስለ ቤተሰብ መማር አለብን። ምክንያቱም ከመልካም ቤተሰብ ውስጥ መልካም ትዳር ይወጣል። መልካም ትዳር ሲኖር ደግሞ መልካም ቤተሰብ ይኖራል። አያችሁ? መልካም ቤተሰብ ሲኖር ደግሞ የእግዚአብሔር ዓላማና ሐሳብ ከግቡ ይደርሳል። አያችሁ? ለዚህ ነው የትዳሩን ሳንጀምሮ ደዚህ የመጣንበት። አያችሁ? መነሻ ሐሳባችን እንግዲህ በዚህ መልክ ነው። የሚደንቀው ነገር የሚደንቃችሁ ነገር አንድ ነገር የሚደንቅ ነገር ልንገራችሁ። ስለ ትዳር እንማራለን አልኳችሁ። ስለ ቤተሰብ እየተማርነው ስለ ቤተሰብ እንማራለን። ከዛ ስለ ቤተ ክርስቲያን እንማር። እነዚህ ሶስት ነገሮች አንድ የሆኑ የማይነጣጠሉ የተሳሰሩ የተሰናሰሉ ናቸው። እነዚህ ሶስት ነገሮች የእግዚአብሔር ዓለምን ሳይፈጥር በፊት የነበረውን ለሰው ልጆች ዓላማ ማስፈጸሚያ ተቋሞች ናቸው። ትዳር የእግዚአብሔር ዓላማ የሚፈጸምበት ነው። ቤተሰብ የእግዚአብሔር ዓላማ የሚፈጸምበት ነው። ቤተ ክርስቲያን የእግዚአብሔር ዓላማ የሚፈጸምበት መፈጠሩ ብቻ እኮ አይደለም። የእግዚአብሔር ዓላማ ከግቡ እንዲደርስ የሚሰራበት ነው። እነዚህ በጣም የተያዙ ናቸው። አንዱን ካንዱ መለየት አይቻልም። አንዱን ካንዱ መገነጣጠል አይቻልም። እናየዋለን። እነዚህ ሶስቶቹ እንግዲህ ተቋማት እጅግ የተሳሰሩ የተሰናሰሉ በእግዚአብሔር የተሰሩ መሆናቸውን እንረዳ። ጋብቻን ወይም ትዳርን ወንድሜ ሰው አልሰራውም፣ እግዚአብሔር ነው። ቤተሰብ የእግዚአብሔር ሐሳብ ነው። ቤተ ክርስቲያን የእግዚአብሔር ሐሳብ ነው። ልብ በለኝ ወንድሜ። ስለዚህ ለመሆኑ ሲሆንና ወደ ርዕሳችን ስንመለስ ይሄ እግዚአብሔር ሐሳብ የምትለው ነገር ምንድን ነው ብላችሁ ብጠይቁኝ አስቀድሜ እፍታውን ልስጣችሁ፣ በዝርዝር እንገባበታለን። ምን ማለት ነው? እግዚአብሔር ስለ ቤተሰብና ትዳር ያለውን ሐሳብ ምን ይላል ብለን ብንል በሁለት ነገሮች ያስረዋል። ወደ ቤተ ክርስቲያንም ይሻገራል። ይሄ ትዳር ላይ ብቻ አይቆምም፣ ወይም ቤተሰብ ላይ ብቻ አይቆምም። ይሄ እግዚአብሔር ሐሳብ ወደ ቤተ ክርስቲያንም ይሄዳል። እንደዚህ ይላል እግዚአብሔር ሐሳብ። እግዚአብሔር ሐሳብ ሁለት ሐሳቦች ናቸው እዚህ። አንደኛው ሰው ብቻውን ይሆን ዘንድ መልካም አይደለም፣ ሰው ቤተሰብ ያስፈልገዋል። ወንድሜ ስማኝ፣ እህቴ ስሚኝ። አዎ፣ በተለይ በላጤነት የምትኖሩ በደንብ አድርጋችሁ ስሙኝ። የዘመኑ ትምህርት ትዳር ምን ያስፈልጋል ያላችሁትና ወንድሞቼ ስሙኝ። እግዚአብሔር እንደዚህ ይላል፣ የኔ ሐሳብ ሰው ብቻውን ይሆን ዘንድ መልካም አይደለም፣ መልካም አይደለም፣ ሰው በቤተሰብ እንዲኖር እንጂ ይላል። ይሄ አንደኛው ሐሳቡ ነው። ሃይ ሌቭሉን እፍታው ነው እዚጋ የነገርኳችሁ። ወደ በዝርዝር እንገባበታለን። ሁለተኛው በጣም የሚደንቅ ደግሞ ከዚሁ ጋር የሚሄድ ሰው አለ፣ ሰው እናትና አባቱን ይተዋል፣ ሰው ወላጆቹን ይተዋል፣ ከሚስቱ ጋር አንድ ይሆናል። እነሱ ሁለት ሳይሆኑ አንድ ሥጋ ናቸው። ልንገመው ይህን ነገር ከባድ ስለ አንድ ሥጋ ናቸው። እውነትም ደግሞ አንድ ሥጋ ናቸው። አንድ ሥጋ በቃ ይሄ አንድ ሥጋ ሰው በቃል ኪዳን በእግዚአብሔር ፊት ከተጋቡ ሰዓት ጀምሮ እግዚአብሔር ባወቀ ሰው በማይረዳ ሚስጥሩ ሁለቱን አንድ ሥጋ አረጋቸዋል። ይህንን ሐሳብ ለመረዳት በጣም በጣም ከባድ ነው። መጣበታለሁ። በዝርዝር ስናየው እንግዲህ የእግዚአብሔር ሐሳብ በቤተሰብ ዙሪያ ምንድን ነው ብለን ብንል እግዚአብሔር ምንድን ነው አለ መጀመሪያ ላይ? ሰው ብቻውን ይሆን ዘንድ መልካም አይደለም። በቃለ እግዚአብሔር መልካም አይደለም፣ ጥሩ አይደለም ሰው ብቻውን ይሆን ዘንድ። ይልቁንም ሰው በቤተሰብ ይሁን አለ እግዚአብሔር። ይሄ እንግዲህ በጣም ጥቂቶች .001% የማይሞሉ ለእግዚአብሔር ልዩ አገልግሎት እግዚአብሔር ጃንደረባ ያደረጋቸው ወይም ደግሞ ለብህቱና ለምንቁስና የለያቸውን ሰዎች አይጨምርም። እኛ እያወራን ያለነው 99.9 ለሆነው ዓለም ነው። ኦኬ። ስለዚህ ሰው ብቻውን ይሆን ዘንድ የእግዚአብሔር ሐሳብ አይደለም። ቅዱስ ጳውሎስ ስለዚህ ነገር ሲናገር ይሄ ነገር
በተለይ ይሄ የትዳር ጉዳይ ሰው በትዳር መተሳሰሩ ጉዳይ ሰው በጋብቻ የመተሳሰሩ ጉዳይ ታላቅ ምስጢር ነው ምንድነው ምስጢር ነው ይላል አሁን እዚህ ጋር ችግር ነው ምን አለ ምስጢር ነው አለ ብዙ ጊዜ ቤተክርስቲያን ይሄ ነገር ምስጢር ነው ስትል ብዙ ሰው አይ እናንተ ደግሞ እንደው ምስጢራችሁ ብዛቱ ይሉናል ምስጢር ነው ማለት አይነገርም የተደበቀ ነው ለሰው አይወራም ለማለት አለ ምስጢር ነው የተባለበት ምክንያት ለመረዳት ከባድ ነው ለማስረዳት ከባድ ነው ለዚህ ነው ቅዱስ ጳውሎስ ይሄ ትልቅ ምስጢር ነው ይሄ የትዳር ጉዳይ ይሄ የቤተሰብ ጉዳይ በተለይ ደግሞ ትዳርን ቤተሰብን ከያዘ በኋላ ይሄ የቤተክርስቲያን ጉዳይ ነው ይሄ ትልቅ ምስጢር ነው ብሎ ይዘጋዋል ኤፌሶን ላይ መጣበታል አነባዋለሁ ምስጢር እንግዲህ የሆነበት ምክንያት ወንድሞቼ በመንፈስ እንጂ በስጋ መረዳት አይቻልም ለማስረዳትም አይቻልም ለዚህ ነው ምስጢር የሆነው ስለ ሰውና ስለ ቤተሰብ ስናስብ ሚገርማችሁ ምስጢር ለምን እንደሆነ ላስረዳችሁ ሰው አንድ ሲሆን እግዚአብሔር ቤተሰብ አድርጎ ነው የፈጠረው አንድ ሲሆን ሰው አንድ ሲሆን አዳም አንድ ሲሆን ወንድሞቼ ከሱ አንድ ስጋ ወስዶ ነው ቤተሰብ ያደረገው ሰው አንድ ሲሆን ቤተሰብ መሆኑ ወይም ምን ነው ምስጢር ያደረገው ሰው አንድ ሲሆን ቤተሰብ መሆኑ ወይም በሌላ አነጋገር ሰው አንድ ሲሆን ሁለት አካል መሆኑ ባልና ሚስት ሁለት ናቸው ፊዚካሊ እሷ ሚስት የራሱ አካል አላት ባል የራሱ አካል አለው በጋብቻ ሲጣመሩ ልክ እንደ መጀመሪያዎቹ እንደ አዳምና ሔዋን አንድ ስጋ ይሆናሉ እዚህ ነው ማስረዳት ይከብዳል ሰው ምን ለማለት ሊገባው በጣም ይከብዳል አያችሁ ለዚህ ነው ይሄ ረቂቅ ምስጢር ነው ምሳሌ እንግዲህ ባልኳችሁ ለምሳሌ መጀመሪያ ላይ ገና በዝፍጥረት ብንመለከት እግዚአብሔር አንድ አዳምን ይፈጠራል በዚህ በአንድ አዳም ውስጥ ግን ሔዋን ነበረች ሔዋንን ከአዳም አንዲት ስጋ አንስቶ ሔዋንን ሰራት አያችሁ ሰርቶ ወደ አዳም አመጣት አዳም ገና ሲያያት እሱ ቆጠኝቶ ነበር እኔ ማን እንደነገረው ማለት አያችሁ ማን እንደነገረው ሰው የለማ አያት ግን ሰው እቺ እኔ ነቻል እቺ እኔ ስጋ ነች ለራሱ አይደለች it's mine this is my flesh እቺ እኔ አጥንት ነች እቺ እኔ አጥንት ነች አጥንቴ ነች ስጋ አይደለች የኔ ስጉ አላት እኮ ሚገርም ጉድ እኮ ነው አይ አብዳም እኔ እንደውም እንቅልፉን ሸለሽ ብሎ ነበር መስሎት እሱ ግን አወቃት የእውነት ነው as the same spoken እንደዚሁ ዛሬም በእግዚአብሔር ቃል ኪዳን ወገኖቼ በእግዚአብሔር ፊት ቃል ኪዳን ገብተን ትዳር ስንመሰርት ሁለት የሆነው አንድ ስጋ እንሆናለን ይሄ ምስጢር ታዲያ ለማስረዳት አይከብድም ያችሁ ለዚህ ነው ረቂቅ ነው ባልና ሚስት ሁለት ሲሆኑ በስጋ አንድ ስጋ ናቸው ሁለት ስጋ ናቸው ግን መልሶ አንድ ስጋ ናቸው ይሄንን ለማስረዳት ይከብዳል ለዚህ ነው ምስጢር ይሄ ብቻ አይደለም ወንድሞቼ ሰው በትዳር ሲኖር ሁለት ሰው ሲሆን በአካል ማለት ባልና ሚስት ሲሆን እንዳልኳችሁ በስጋ አንድ ነው በስጋ አንድ ነው ይሄ አንዱ ነው ሁለተኛው ምስጢር ለምን ተሰኘ ብለን ብንል ሰው ቤተሰቡን ትቶ ከሚስቱ ጋር አንድ ይሆናል ሰው አባትናቱን ቤተሰቡን ይተዋል አይገርማችሁ የሚወደው አባቱን የሚወዳት እናቱን ወንድሞችን ትቶ ከማያውቃት ሴት ጋር ወይም ከማታውቀው ወንድ ጋራ ሄዳ አንድ ትሆናለች አይገርምም ይሄም ሌላ ምስጢር ነው ሰው ቤተሰቡን ትቶ ከሚስቱ ጋር አንድ ሆኖ ቤተሰቡን ጥጥሉ ከማያውቀው ሰው ጋራ ይቆራኝና ቤተሰብ ይሆናል ኢት ኢትስ ሶ ሃርድ ቱ ኤክስፕሌን ምን ማለት ነው በሌላ ነገር ለምሳሌ እኔም ብትወስዱኝ የዛሬዋን ባለቤቴን እኔ ካለውበት እሷ የተወለደችበት ፕሮባብሊ አባው 500 ማይል ሊሆን ይችላል ወይም አይ ዶንት ኖ ሜቢ ማይል ይቅር ግን እኔን እዛ ከወገኖቼ አውጥቶ እሷንም ካለችበት አውጥቶ እግዚአብሔር አገናኝቶ ትዳር መስርተ አራት ልጆች ወለደ አይደንቃችሁም የራሳችሁን አስቡ እስቲ የማታውቁት
سيتوش بالاش شو ما تاكل كذا تو أتاكل تم كويس he's a full stranger كون كذا جن أكل كونه بحالا جن كبيت سبب ميبلت كعبات كنات كهت وند ميبلت على كذا بحالا عند سجانا شو هي عند سجانا كوند مجاركو كسجانا وند مجاركو عند سجانا دلنا كناتن كسجات كدهوا ثول لكن جي عند سجانا ثول سو كمرة كمال جاكو وده هذا لو يكمل سجانا عند سجانا هم تلو سلزي Ini yang udah misteri asalnya orang tuh ini. Ia bicara dalam bandar macam ini. Misteri asalnya sosstanya orang negara. Sosstanya. Ia tidak ada. Ia betul sebab gudai. Kebetulan Kristian gar meyazu. Betul amias dengar. Kebetulan Kristian gar. Ayah cuci. Wem demo. Ia ia Kristus na ibetah Kristian yang gunungnya tiang melakta. Lazim ukzabiar si sarau. Tidakan si sarah. Betah sabun si sarah. Beta Kristian si sara lekziahir la rasu alaman. Wendi mesemai tidar indefen lega yang mit gabat yang mit tafar. So aidan lem beta Krist beta sabun lain indefen lega yang mit toni bat gudai aidan lem beta Kristian mana julaman lekziahir la rasu alamai sara. Ya lekziahir in alama betad denak ifdegmo ini nanti benad denak if wendi me. Fatanal lebelazino nusahat zakajil. Selesai. Ya Kristus sendiri itu Kristian yang gurunya cemer nama saya. Lama sekali. Kristus indah musyrah. Musyrah Kristus ibar. Kristus indah musyrah. Beta Kristian indah musyrit. Ikhzabir indah ban. Beta Kristian indah mis. Eku lihat gurunya tu kau. Ayah cium. Lama sekali. Mas Af kudus minilan. Kristus inde ras ya ma rasu Kristus ye beta Kristian rasu Kristus no ilal indezaw milal mesaf kudus ye beta seb ras banew etoch bedem sum ye beta seb ras manno ban zari chigir no zari gin chigir no etochachin minyanen ras alu inyanen ras min chigir allew weten konseralen indante peche kamat allew Nem rasa neng guna dalam, ini teh, ini paycheck gudan dalam. Tapi kini nak bersalah, no no, it's not about paycheck. It is more than that. Ikhzabir nasabi madhanat af cikgu nama mion. Syaitan gun minilah paycheck kuamat tash. Ancam ko ganzab thamat cale sila zimendan ancirasnesh, surasin dohna ancirasnesh, suauran dohne, ancam berbetus tauranesh adalam. Ikhzabir rasam deh suatu. Ulet tauran uruak. Agar band merit merallich, beta Kristian band merit merallich, masrabet band merit merall, iya leno, is, malu semua ni lal, eh, Kristus ras, beta Kristian ras sendohne, beta Kristian demo ye Kristus akalunecchi, beta Kristian ye Kristus akalunecchi, mis, ye ras akalnecchi, ye bal akalnecchi. Mistam, akal si tamam, rasi tamam mal, rasi tamam akali tamam mal, ras, yalah akalai nur, akal yalah rasai nur. Selesai ras loh deh, indefen lagi, yadar gatal malatadil, wemde musu akal loh nech, tansal lech malatim aydelim, ayah cum, Kristus. Anda ras beta Kristian anda akal nut. Anda zoom ya beta sab ras balsion mister degu akal nut. Akal degu masih tamam ras masih tamam ras tamam akal tamam. Kristus beta Kristian ini anda odedat le beta Kristian inskamot deres. Balim degu mistun anda rasiu dedat. Kazan alfo inskamot deres latilan. Wendi mesema balsema wendi me. Anda rasi. Zahir kan. Anda rasa sudah dat misten atas merah tila. Kristus beta Kristian selawat dada, anda dada bal misten anda ziu yuda dat. Ile nak beta Kristian le Kristus anda mete tazaz, beta Kristian le Kristus anda mete gaza mis lebalat tazaz, lebalat gaza. Ye, ye gzabi her tizazinu.
ትገዛ ሲባል ባል ይሸጣታል ይለውጣል ማለት አይደለም እመጣበታል የሐላፊነት ጉዳይ ነው ለባል የተሰጠ ሐላፊነት አለ ለሚስት የተሰጠ ሐላፊነት አለ እንጂ አንዱን ካንዱ ማበላጣ አይደለም በፍጥረት ሁለቱም እኩል ናቸው አያችሁ የሚያስደንቃችሁ ነገር ደግሞ ልንገራችሁ ክርስቶስ ቤተክርስቲያንን ስለወደደ እነዚህ ትምህርቶች ማለት ትዳር ቤተሰብ ቤተክርስቲያን አይደለም ክርስቶስ ቤተክርስቲያንን ስለወደደ ከአባቱ ወደኛ መጣ ሰው ደግሞ ቤተሰቡን ትቶ ከአካሉ ከሚስቱ ጋር አንድ ይሆናል አደጋችሁ አው አንድ ይሆናል ሰውም ደግሞ ቤተሰቡን ትቶ ከሚስቱ ጋር አንድ ይሆናል አንድ ሥጋ ይሆናሉ ክርስቶስም ጋር ደግሞ እኛ አንድ እንሆናለን በቅዳሴ ላይ ጧት ሰምታችሁ ከሆነ ካህኑ የሚሉት ጸሎት አድርገው ምንድነው የሚለው እግዚአብሔር ሆይ በበላነው ሥጋ በደማነው በጠ የተጣነው ደምህን ሥጋችንን ከሥጋ ጋር ደማችንን ከደምህ ጋር አዋህደው አያችሁ ሥጋውን ስንበላ ደም ውስጥ እንዋሃዳለን ከሱ ጋር አንድ እንሆናለን አካል እንሆናለን የክርስቶስ አካል እንሆናለን እሱ ራሳችን የሚስጥር ከባድ ነው ለዚህ ነው ሚስጥር ነው የተባለበት ሚስጥር የተባለበት ይሄ ነው እዚህ ጋር አንድ ነገር ላንሳ ስለተነሳ ምክንያቱም ሰይጣን አንድ የመዘዘው ካርድ አለ ወንድሞቼ ሰይጣን የመዘዘው ካርድ አለ ምን ይላል ትዳርን ለማፍረስ ቅን ብዙ ነገር ይሰራል አንደኛው የሚለው ምንድነው ሴት ሆይ አንቺ ፔይቼክ ታመጫለሽ አንቺ እኩል ነሽ እኮ አው እኩል ነሽ በፍጥረት እኩል ነሽ በሐላፊነት ግን የሴት ሐላፊነት አለ የወንድ ሐላፊነት አለ የልጆችም ሐላፊነት አለ የአገልጋዮችም ሐላፊነት አለ የሐላፊነት ጉዳይ ነው እንደውም እነቱን ለመናገር ከሴት ይልቅ ለባል የተሰጠው ሐላፊነት እጅግ የከበደ ነው እሱ የተባለው እንደ ነፍስ እንደ ሥጋ ወደዳት እንደ ራስ ወደዳት እሷን ግን ታዘዥው ተገዥው የተባለችው መታዘዝና መገዛት እኮ ቀላል ነው እኔ ላለቃዬ ልታዘዝ እገዛለታለሁ ይሄን ፕሬዝዳንት ወደውን ባልወደው እታዘዛለሁ እገዛለታለሁ ወደውን ባል ግን አልወደው ውደድ ቢባል ልወደው አልችልም አለቃዬን ውደድ ቢባል ልወደው ስለዚህ ሞር እንደው ማላፊነት የተጫነበት ወንድ ነው ዳ ከሴት ይልቅ ሰይጣን ግን ሴቶች ጋር መጥቶ ካርድ መዝዞ ምን ይላቸዋል እንዴ አንቺም እኮ እኩል ነሽ ፌሚኒስቶች የሚያስተው አንቺም እኮ እኩል ነሽ እንዴት ነው ይገዛሻል አዎ ይገዛሻል እህቴ ስሚኝ አዎ ይገዛሻል እግዚአብሔር ብሏል ይገዛሻል ማለት ይሸጥሻል ይለውጥሻል አይደለም ልክ እኛው ታናናሽ እህትና ወንድሞች ለታላቃቸው እንደሚገዙ ታላቅ ደግሞ ታናናሾችን እንደሚወዳቸው እንደሚጠብቃቸው እንደሚንከባከባቸው ሐላፊነት ጉዳይ ነው እንጂ ታላቁ ታናናሾቹን ይሸጣል ይለውጣል ማለት አይደለም ለዚህ ነው ይሄን ማስረዳት በጣም ከባድ ስለሆነ ይሄ ምስጢር ከባድ ነው ለዚህ ነው ቤተክርስቲያን ምስጢር ብላ ምስጢረ ተክሊል ይያለች ታስተምራለች ይሄ ግን ዋናው ምንድነው በመድር ላይ እግዚአብሔር የሥርዓት አምላክ ነው ስለዚህ በመድር ስንኖር ሎ ኤንድ ኦርደር ሁሉ ነገር በስነ ሥርዓት እንደሄድ ልክ አንድ መስራ ቤት ሥራ አስኪያጅ አለ ሁለት ሥራ አስኪያጅ አብሮ ሊኖር አይችልም ይሄን ነገር እንዴ ሁለት ፕሬዝዳንት አይኖርም ሁለት ፓትርያርክ አይኖርም በአንድ ጊዜ ልክ ነው ሰይጣን ችግር ሲፈጥር ሁለት ፓትርያርክ ሶስትም ይኖርበት ዘመን ይኖራል በእኛ ሀገር አይኖር እንጂ በሌሎች በአውሮፓ ነው ይሄ ግን የሰይጣን ያደረገው ነው እንጂ እግዚአብሔር አሳባል አንድ ነው ፓትርያርክ ራስ አንድ ነው ክርስቶስ አንድ ነው የሀገር መሪም አንድ ነው የቤተ ክርስቲያን መሪም እኮ አንድ ነው አያችሁ አለበለዚያ ሎ ኤንድ ኦርደር አይሄድም ሁለት አውራዎች ካሉ አብሮ ሊሄድ ስራው ሊሰራ አይችልም ለዚህ ነው እግዚአብሔር ራስንም አካልንም አስተካክሎ ወንድሞቼ ያዘጋጀው የእግዚአብሔር ቃል ስለሚስቶች ቀደም እንዳልኳችሁ ይሄ የሥራ ኃላፊነት ነው ለባሎች ኃላፊነት ተሰጠ ለሚስቶች ኃላፊነት ተሰጠ ለልጆች ኃላፊነት ተሰጠ ለአገልጋዮችም ለባሪያዎች ጭምር ኃላፊነት ተሰጠ የእግዚአብሔርን ቃል አንብብላችሁ ቆላሲስ ምዕራፍ 3 ከቁጥር 18 ጀምሮ ባነብላችሁ እንደዚህ ይላል እንግዲህ እግዚአብሔርን ቃል መቀበል ወይ ማለት መቀበል የኛ ፈንታ ነው ሚስቶች ሆይ በጌታ እንደሚገባ ለባሎቻችሁ ተገዙ ባሎች ሆይ ሚስቶቻችሁን ውደዱ ደግሞ መራራቱንባቸው
ልጆች ሆይ ይሄ ለጌታ ደስ የሚያሰኝ ነውና በሁሉ ለወላጆቻችሁ ታዘዙ። አባቶች ሆይ ልባቸው እንዳይዝል ልጆቻችሁን አታስጨንቋቸው። ባሪያዎች ወይም አገልጋዮች ሆይ በቅን ልብ ጌታን እየፈራችሁ እንጂ ለሰው ደስ እንደምታሰኙ ለታይታ የምትገዙ ሳትሆኑ በስጋ ጌቶቻችሁ ለሆኑ በሁሉ ለነሱ ታዘዙ ተገዙ። ቁጥር 23 ላይ ለሰው ሳይሆን ለጌታ እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉ። እንዲህ ካደረጋችሁ ጌታ ብድራቱን ይሰጣችኋል። ቁጥር 24 ላይ ከጌታ የርስትን ብድራት እንድትቀበሉ ታውቃላችሁ። ሚስቶች ሆይ ለባላችሁ ብትታዘዙ ብትገዙ ለጌታ እንደታዘዛችሁ ለጌታ እንዳደረጋችሁ ቁጥሩ ብድራችሁን ይከፍላል። ባሎች ሆይ ሚስቶቻችሁን እንዳይናችሁ ብለ እንደ ራሳችሁ ብትወዷቸው እነሱንና እነሱን ብቻ ብትወዱ ሚስትና ሚስትን ብቻ ብትወድ ይሄ ለጌታ እንዳደረከው ነው ይላል። እንግዲህ ብዙ ጊዜ ደግሞ ያለ ነው። ለምሳሌ ኤፌሶን ምዕራፍ 5 ቁጥር 21 ብትሄዱ ይሄንኑ ነው የሚለው። ሚስቶች ሆይ ለጌታ እንደምትታዘዙ ኤፌሶን 5:20 ሚስቶች ሆይ ለጌታ እንደምትታዘዙ ለባሎቻችሁ ተገዙ። ክርስቶስ ደግሞ ቤተክርስቲያንን የቤተክርስቲያን ራስ እንደሆነ እርሷም ደግሞ ቤተክርስቲያን አካሉ እንደሆነች እንደዚሁ እንደሆነ ባል የሚስት ራስ ነው ይቀጥላል። አሜን። ዝርዝሩን ባነበው ለምሳሌ ቁጥር 20 ጀምሬ ባነብላችሁ ሁልጊዜ ስለሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችን ምን ስለሁሉ ነገር አመስግኑ። ማንን? እግዚአብሔር አባታችንና አምላካችንን በኢየሱስ ክርስቶስ ስም አመስግኑ። ለእያንዳንዳችሁ በክርስቶስ ፍርሃት የተገዛችሁ ሁኑ። ባሪያ ለጌታው በክርስቶስ ፍርሃት፣ ሚስት ለባሏ በክርስቶስ ፍርሃት፣ ባል ሚስቱን እንዲወዳት እንደ ሥጋው እንዳይኑ ብለ እንዲከባከባት በክርስቶስ ፍርሃት ያደርገው እያለ ይቀጥላል። እኔ እዚህ ጋር ላቁም ሰዓት እየሄደ ስለሆነ። ስለዚህ ስንመለስ የእግዚአብሔር ሐሳብ በቤተ ሰብ ዙሪያ ምንድነው ወይም በቤተ ሰብ ዙሪያ ምንድነው ብለን ብንል ቀደም እንዳለው አንደኛ ሰው ብቻውን ይሆን ዘንድ የእግዚአብሔር ሐሳብ አይደለም። ይልቁንም እግዚአብሔር ሰው በቤተ ሰብ ሆኖ እንዲኖር ነው የእግዚአብሔር ሐሳቡ። አያችሁ? ለልዩ ለስፔሻል አገልግሎት ለምንኩስና ለብትውና ከተመረጡት ሰዎች ውጪ ሰው ብቻውን እንዲሆን የእግዚአብሔር ሐሳብ አይደለም። ስለዚህ ሰው በቤተ ሰብ እንዲኖር ነው። ለምሳሌ እግዚአብሔር ቃል ራሱ ምን ይላል መሰላችሁ? ስለዚህ ጉዳይ እግዚአብሔር ቃል ስለዚህ ጉዳይ ሲናገር በዘፍጥረት ምዕራፍ 2 ቁጥር 18 ላይ እግዚአብሔር አምላክም አለ ሰው ብቻውን ይሆን ዘንድ መልካም አይደለም። በቃ መልካም አይደለም፣ ጥሩ አይደለም። በቃ አለ ምንም የትምህርት ያስፈልጉም ብዙ ሰው ብቻውን ይሆን ዘንድ መልካም አይደለም፣ ይልቁንም የሚመቸውን ረዳት እንፍጠርለት። ምን እንፍጠርለት? የምትመቸውን ረዳት እንፍጠርለት። አያችሁ? ሚስት ለባሏ የምትመች ረዳት ነች። ባልም እንደዚሁ የሚመች የሚስማማ። በነገራችን ላይ የትዳር ዓላማው ምንድን ነው ብለን ብንል እንደው በሩጫ አንድ ነገር ብያችሁ ብሄድ ትዳር ዓላማው አንደኛ የትዳር ዓላማው ወንድሜ ስላንተና ስለሚስት ጉዳይ ብቻ አይደለም፣ ከዋናው ግን የእግዚአብሔርን ጉዳይ ስለመፈጸም ነው። እግዚአብሔር ለሰው ልጆች ያለውን ዓላማ የሚፈጽምበት መንገዱ። ስለዚህ እንደፈለገ የምታገባው እንደፈለገ የምታፈርሰው ጉዳይ አይደለም። ሁለተኛው እንግዲህ በዚህ ውስጥ እግዚአብሔር ብዙ ተባዙ። ለምንድን ነው ብዙ ተባዙ? እግዚአብሔር አስቀድሞ ሲፈጥረን ልጆቹ ሊያደርገን ቤተሰቦቹ ሊያደርገን ነው። ለዚህ ነው ምን አለ? ልጆች የትሆናላችሁ ቤተሰቦች የትሆናላችሁ ለዘላለም ከኔ ጋር ትኖራላችሁ። ስለዚህ ብዙ ተባዙ፣ ውለዱ፣ ተዋለዱ፣ ምድርን ሙላታል። ይሄ እግዚአብሔር ሐሳብ ነው። ሰይጣን ግን ዞርልን። አሁን አይ ወንድ ነው ከወንድ ይጋባ ሴት ከሴት እንዴት አድርጎ ይወልዳል? አየው መንገዱን ለመዝጋት እኮ ነው ለመዝጋት ነው እግዚአብሔር ሐሳብ። ብዙ ተብጋት እግዚአብሔር ሐሳብ ቤተስ እኛ ቤተሰቦች እንድንሆን እኛ ልጆቹ እኛ ቤተሰቦች እንድንሆን። ሌላው የትዳር ዓላማ በትዳር የመቆራኘት ዓላማ አንዱ ለሌላው የመመቸት አንዱ ሌላውን ደስ የማሰኘት ህይወት ነው። እግዚአብሔር አለ ሰው ብቻውን ይሆን ዘንድ አይገባም የሚመች ረዳት
ስለዚህ ባል ለሚስቱ የሚመች ረዳት መሆን አለበት። ሚስት ለባሏ የምትመች መሆን አለባት። ስለዚህ የሚመች የምትመች አንዱ ለሌላው ደስ የሚያሰኝ ህይወት ነው አላማው ተዳራራም ለሌላ ገብታችሁ ሆነ ፕሊስ ቲንክ አባውት ኢት። ሶስተኛው ይሄ ብቻ አይደለም የተዳራራው ሶስተኛው የተዳራራው ወገኖች አው መረዳዳት መተጋገዝ አንዱ ቢወርቅ አንዱን ያነሳል ባል ቢወርቅ ሚስት ታነሳለች ሚስት ብትወርቅ ባለ እንዲረዳዱ እንዲተጋገዙ በህብረት እንዲኖሩ ይሄ የተዳራራው ይሄንን በሩጫ ነው ያልኳችሁ። ስለዚህ እግዚአብሔር ሲፈጥረን ምን አለ? ሰው ብቻውን ይሆን ዘንድ ጥሩ አይደለም መልካም አይደለም የሚመች ረዳት እንፍጠርለት። አሁን ጥያቄው ወንዶች ለህቶቻችን ለሴቶች የምንመች ሆነናል? የምንመች ሆነናል ወንድሞቼ? ሴቶችስ ለባሎቻችሁ የምትመቹ ሆናችኋል? ካልሆነ ዝም ብላችሁ እንትረኩት እግዚአብሔር ያያል። የምንመች ስንሆንኮ ወገኖቼ የምንመች ስንሆንኮ ለእግዚአብሔር ብለን በርግጥ ለኛም ደስታ ይመጣል። አያችሁ ወንዶችስ ሚስቶቻችንን እንደራሳችን ወደና እንደራሳችሁ እንደራሳችሁ እንዳይነህ ብለን ሚስትን አዳም እኮ ሲያጥሷ እቺ የኔ ስጋ የኔ አጥንት ኢትስ ማይን የኔ አለ ወንዶች አሁን እንላለኛ እቺ የኔ ስጋ እቺ ብቻ ነች እኔ እቺ የኔ ስጋ እቺ ነች በቃ እቺ የኔ ነች ሌላ ስጋ አለ እቺ ነች የኔ ነው ምን ነው ወንስ እቺኛውም ስጋ እቺኛው የኔ ነች እቺኛ እቺ ነው ምን ነው ሴቶች እንደዛ ነው እናረጋው ለታስቲንግ አባው እናስብበት ምን ግን እግዚአብሔር ምን አለ ሰው ብቻውን ይሆን ዘንድ መልካም አይደለም አለ እናንተ ሙሉን ቃል እንደው ብታነቡት ለምሳሌ ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ብናነበው እንደዚህ አለ እግዚአብሔር አምላክም የምድር አራዊትንና የሰማይ ወፎችን ሁሉ ከመሬት አደረገ በምን ስም እንደሚጠራቸው ያይ ዘንድ ወደ አዳም አመጣቸው አዳሞይ ስም አውጣላቸው አለ አዳም አየና አንበሳን አንበሴ አንበሳ ነብርና የነብር ግንጥንማ ግንጣላት እያንዳንዱ ስም ሰጠ ይሄ ሁሉ ከሆነ በኋላ አዳም ለእንስሳት ሁሉ ለሰማይ ወፎች ሁሉ ለምድር አራዊት ሁሉ ስም አወጣላቸው ነገር ግን ለአዳም እንደርሱ ያለ ረዳት አልተገኘም ነበር አዳም ቀር እንደሱ ያለ ረዳት አልነበረም ስለዚህ ትዳር የመረዳዳት ጭምር ነው እንደሱ ያለ ረዳት አልተገኘለትም ነበር ይላል ቁጥር 20 ኦሪት ዘፍጥረት ምዕራፍ 2 ቁጥር 20 እግዚአብሔር አምላክም በአዳም ከባድ እንቅልፍ ጣለበት ከዛስ በእንቅልፉም ከጎኑም አንዲት አጥንት ወስዶ ስፍራውን በስጋ ዘጋው እግዚአብሔር አምላክም ከአዳም የወሰዳትን አጥንት ሴት አድርጎ ሰራት ሰራትና እግዚአብሔር እንደዚህ አድርጎ ይዟት መጣ እንደዚህ አድርጎን ከአዳም አላት አዳምም አያት እንደዚህ አለ አዳም ቁጥር 23 ላይ አዳም አለ ማንም ሰው አልነገረው እንደውም ለሽ ብሎ አልነበረም ተይቶ አልነበረም ማንም የሚነግረውም ሰው አልነበረም ግን አይኑ በራለት እግዚአብሔር እርቶት እንደዚህ አለ ስጋውን አወቀ እኛ ስጋችንን እናቃለን ወይስ ሁሉ ስጋ ይመስለናል የኛ ስጋ ይመስለናል ሁሉ ስጋ ንገረን አዳም ማለት እቺ አጥንት ካጥንቴ ናት this is mine እቺ አጥንት ካጥንቴ ናት እቺ ስጋ ከስጋዬ ናት እርሷ ከወንድ ተገኝታለችና ከኔ ተገኝታለችና እግዚአብሔር አያችሁ አንድ አዳምን ፈጥሮ በውስጡ ግን ያው ቤተሰብ ነው ከወንድ ተገኝታለችና ሴት ትባል እቺን ያጥንት ነች እቺን ስጋ ነች ስጉ አላት ስጋዬ ይልና በጣም ያስደነቀኝ ነገር ልንገራችሁ ቁጥር 24 ላይ ያለው ሁለተኛውን እግዚአብሔር ሐሳብ የሚነግረን ቀድምን አልኳችሁ ሁለተኛው እግዚአብሔር ሐሳብ ሰው እናትና አባቱን ይተዋል ከሚስቱ ጋር ይተባበራል ይሄ ሁለተኛው እግዚአብሔር ሐሳብ ይተዋል ይሄ እግዚአብሔር ሐሳብ እና ቁጥር 24 ላይ የሚገርማችሁ ስለዚህ ሰው አባትና እናቱን ይተዋል በሚስቱም ጋር ይጣበቃል ሁለቱ አንድ ስጋ ይሆናሉ በነገራችን ላይ የሚያስደንቃችሁ ምን መሰለህ በአዳም ዘመን እኮ አባት የለም እናትም የለም አዳም እኮ የመጀመሪያው ነው ቀጥሎ የመጣችሁ ያን ቤተሰብ የሚባል ነገር የለም አይ እንዳሁን ቢሆን ኦኬ ስላየ ነው ከቤተሰብ ስላየ ነው ሰው ቤተሰብ የሚሆንበት አይደለም እግዚአብሔር ቃል ኪዳን ምን አለ ምን አለ አዳም ራሱ ሲነግር ስለዚህ ሰው አባትና እናቱን ይተዋል ከሚስቱ ጋር አንድ ይሆናል ልክ እንደኔ ካሁን ወዲያ ትውልዱ በእግዚአብሔር ፊት ቃል ኪዳን ባደረገ ሰዓት
ከሁለትነት ወደ አንድነት ይመጣል ሰው አባት እናቱ ይተዋል ከሚስቱን ጋር ይጣበቃል ሁለቱ አንድ ስጋ ይሆናሉ ይሄ ክሪው ይሄ እኮ ቤተሰብ ሳይጀመር በፊት ይሆናል ወጥቷቸዋል እግዚአብሔር ሐሳብ ስለሆነ ነው ስለዚህ ሁለተኛው እግዚአብሔር ሐሳብ ምንድነው ብለን ምንል ሁለተኛው እግዚአብሔር ሰው እናትና አባቱን ይተዋል ከሚስቱ ጋር አንድ ይሆናል ሰው እናት አባቱን ይተዋል ከሚስቱ ጋር ይተባበራል ሁለቱ ምን ይሆናሉ አንድ ስጋ ወንድሜ ስማኝ ከመሬ ነው ማለት አንድ ስጋ ነው የምትሆኑ ስለዚህ 10 ቦታ አትይ 10 ቦታ ከርቀ 10 ስጋ ትሆናለ ችግር ትገባለ በኋላ እህቴ ስሚ ከባልሽ ጋር አንድ ስጋ አንድ ስጋ ምክንያቱም አንድ ስጋ ነው የተፈቀደው አንድ ነው አንድ ብቻ ሰው እናትና አባቱን ይተዋል ከሚስቱ ጋር ይተባበራል እግዚአብሔር እንደው ምን ይላል እግዚአብሔር ቃል እንግዲህ እግዚአብሔር ያጣመረው ሰው አይለየው ሰው አይክፈለው እግዚአብሔር አንድ አርጎ ነው መጀመሪያም አንድ አርጎ ሰራው በአዳም ዘር ከዛም በኋላም ደግሞ በጋብቻ በቃል ኪዳን እግዚአብሔር ምን አለ ከዚህ በኋላ ሰዎች ሲጋቡ አንድ ይሁኑ ወንድሜም ገብቷል ከዚህ ሄደ ስትተኛ አዛም ምትተኛ አዛም ምትተኛ ሆነ እህቴ እዚህም እዛም እንደዛ ካረክ ሁሉ ቦታ ስጋ ሆነሻል ችግር ልትገባንሽ በንሳህን መልስ አርገን ቆል በንሳህን መልስ ንሳይት ሰራው ለዚህ ነው ደስ ይላል እግዚአብሔር በቃ ስላለፈው እግዚአብሔር ያጠይቅ ንሳ ገብተን ከተመለስ አያችሁ ጋብቻ ምን አይነት ተቋም መሰላችሁ ጋብቻ ሰውን ከአንድ ጋብቻው እንትዳር ሰውን ከአንድ ተቋም አውጥቶ ወደ ሌላ ተቋም የሚወስድ ህይወት ነው ሰውን ከቤተሰብ ተቋም መጀመሪያ ያወጣል እኔ አሁን ከቤተሰቦች ጋር ነበርኩ መጀመሪያ ስኖር ይኖረው በኋላ ከዛው ውስጥ ወጣኝና ወደ ትዳር ዓለም አመጣኝ ይሄ ደግሞ ወደ ሌላ ተቋማ መጣኝ እንደገና እኔ ራሴ እንግዲህ ደግሞ ራሴ ቤተሰብ ኖሬ ማለት የሚደንቅ ነገር ነው አባትና እናቱን ይተዋል ከሚስቱም ጋር ይተባበራል ማርቆስ 10 ላይ እንደዚህ ይላል አንብበላችሁ ትምርቴን እየተቀለልኩ ልሂድ ሰዓቴ ስለሄደብኝ ማርቆስ 10 ማርቆስ የዋንቀ የማርቆስ ወንጌል ምዕራፍ 10 ከ2 እስከ 9 ፈሪሳውያን ቀርበው እንደዚህ አሉት የእግዚአብሔር አገልጋዮች ቆናቸው ነው ሰው ሰው ሚስቱን ሊፈታ ተፈቅዶለታልን ብለው ይፈትኑ ተጠየቁት ይቻላል ሚስታችን ተፈልገን እንደውም ዛለም እንደሚሆን በሌላኛው ወንጌል በሚሆነው ባይሆን በማይሆነው ጉዳይ ሚስታችን ንፍታ አሉት አይሰው ማሰው ንገርኩ ፈሪሳውያን ቀርበው ሰው ሚስቱን ሊፈታ ተፈቅዶለታልን ብለው ሊፈትኑ ተጠየቁት እርሱም ግን መልሶ ምን አለ ሙሴ ምን ብሎ አዘዛችሁ እነሱ መልሱና ሙሴ የፍቺዋን ጽፈት ጽፎ እንዲፈታ ፈቀደ አለ ኢየሱስ መልሶ እንደዚህ አለ ኖ መፋታት የሚባል ነገር የለም ብሎ ሲል ነው ቁጥር 5 ኖ ይሄንን ሙሴ ያደረገው ይላል ቁጥር 5 ኢየሱስ መልሶ እንዲያላችሁ ስለልባችሁ ጥንካሬ ይሄንን ትእዛዝ ሰጣችሁ ማለት ልበደንዳኖች ስለሆናችሁ ከምትፋጁ ከምትገዳደሉ ብሎ ፈቀደላችሁ እንጂ የእግዚአብሔር ሐሳብ ለትዳር እንደዚህ አይደለም አንድ ወንድ ለአንድ ሴት ላንድ ወንድ የለም ትዳር የሚፈታበት only with one condition only ነው ማጣበታል እንደዚህ ይላል ኢየሱስ መልሶ ሙሴ የፍቺዋን ጽፈት ጽፎ ማን ነው ኢየሱስ መልሶ እንዲህ አላችሁ ስለ ልባችሁ ጥንካሬ ይሄን ትዛዝ አፈላችሁ ከፍጥረት ከመጀመሪያ ግን እግዚአብሔር ወንድና ሴት አደረጋቸው ስለዚህ ሰው አባትናቱን ይተዋል ከሚስቱ ጋር ይተባበራል ሁለቱ አንድ ስጋ ይሆናሉ ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም ሁለት አይባሉ በቃ ሰው ከተጋባ በኋላ አንድ ስጋ እግዚአብሔር ያጣመረውን እንግዲህ አይለይ ምክንያቱም ከተለየ መለያየት ከመጣ ሰው ይሞታል ሁለቱ አንድ ስጋ ሆነዋል አንድ ስጋ ነው ክፍል ስታደርገው ይሞታል ለካሁን እኔን ክፍል ቢያርጉኝ ድብን ነው ማለት do you understand በሌላ ምሳሌ ልጆች አሉ አይደል ባልና ሚስት ተጨቃጭቀው በልጆቻቸው ተጨቃጭቀው ንፋታልን ብሎ ልጆቻችንን ከፋፈለ ብሎ አንዱ ካለቀ አይ ግማሹ ይሰጠኝ እንደ ሶሎሞን ዘመን ቢባል ልጁ ምን ይሆን ቢከፍሉት ድብን ነው የሚለው ትዳርም ላይ አንድ ስጋ ነው ይሄን በደንብ አርጋችሁ ተረዱት ለምሳሌ የጨረስኩ ነው ትምህርቴ ማቴዎስ ምዕራፍ 19 ከ3 12 ብታነቡ እንደዚህ ይላል ፈሪሳውያንም ወደ እርሱ ቀረቡና አስፈትኑት ሰው በሆነው ምክንያት ሁሉ በሆነው ባልሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን አሉ እሱ ግን መልሶ እንዲህ አላቸው ፈጣሪ በመጀመሪያ ወንድና ሴት አርጎ ፈጠራቸው ስለዚህ ሰው አባትና እናቱን ይተዋል ከሚስቱ ጋር ይተባበራል ሁለቱም አንድ ስጋ ይሆናሉ የሚለውን ቃል አላነበባችሁ ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም እግዚአብሔር ያጣመረውን እንግዲህ ሰው አይለየው
ملسونا دي نزاك هنا تاديا موسي يفيتشوان صفات ستاو ديفاتو سلمان عزازة بلو تايقو تسو ملسو موسي سلس لباتشو تنكاري ومدين الداني ميستو تشاتشو انتفاتو زند فكال الله تشوهو كتن تغن اندزيار اللم نيغن الله تشوهالو ياري زموت مكنا زموت مكنا كالا مسو مفتات شلا بال بزموت ميست لتفتات شلا لش ميست بتزموت بال لفتات شلا بزي تفكر قل نيغن الله تشوهالو ياري زموت مكنا ميستو الفتو ليلا يمي عقبا هلو السو يامن الزرال عندنا ياتشي يتفتاچوان بزموت مكنيات يتفتاچوان يمياغبا سو اسم يتفتاچون يمياغبا ميامن ازرال لاچو دقمو زاموت يهن سمونا دي ديكون ما تدار بيقال يشالال لاو ادلي مالچو يبتونا هيوت يمنكسنا هيوت ويم ينازراوي هيوت ويم اندي هينات هيوت لتسطاچو نو نسو 1.1% ايمونت لابزانياو گن اغزابيهر ሰው በቤተሰብ እንዲሆን እንዲኖር ፈቃድ ሆነ እና ወገኖቼ እዚህ ትምርት ዓላማ ራሳችንን መርምረን ትዳራችንን አይተን ማስተካክለን እንደ እግዚአብሔር ሐሳብ እንድንኖር ለቤተሰባችን ፍቅር እንዲኖረን ነው የተበላሸ ነገር ባለፈው ቢኖር ወገኖቼ በንስሐ ወደ እግዚአብሔር እንድንመለስ ነው የሚጨርሻ አንድ ነገር እንገራችሁና ተመስጡ ልስጋው ለንስሐም ጊዜ አለው ወንድሞቼ ስሙኝ ለንስሐም ጊዜ አለው ቀኑ የሚዘጋበት ቀን አለ ቅዱስ ጳውሎስ አው ስለዚህ ዛሬ እንበል ነጋ እንበል ንሳን ዛሬ ቀኑ ይዘጋበታል ሁሉ አይኖር ቅዱስ ጳውሎስ በዕብራውያን ምዕራፍ 12 ከቁጥር 14 እስከ 17 እናንተ አንብቡ ምን አለ እምነት አልባ ስለሆነው ስለ ኤሳው ሲናገር ተጠንቀቁ ኤሳው ግን አለ ምክንያቱም ኤሳው ለሆዱ ብሎ አው ብኩሩናውን ሸጠ በኩር ኃላፊነቱ ትልቅ ነው የመጀመሪያ የሚወለድ ሰው እግዚአብሔር የሰጠው እሱ ስራ አለ እሱ ግን አቃለለው በመስር እንጀራ ሩቦት ስለነበረ ግን በኋላ ላይ የበኩርናውን ጥቅም ባወቀ ጊዜ በንሳ በእንባ ተክቶ ምንም ቢፈልግ ለንሳ ስፍራ አላገኘም it is too late ሆነበት ስለዚህ ወንድሞቼ too late ታይሆን ባለፈው የተበላሸ ነገር አለ በ በትዳራችን ዛሬ በንስሐን መልሰው እናስተካክለው እግዚአብሔር ዛሬ ይቀበለናል አቅፎ ይቀበለናል ንስሐ ዘማዊ ድንግላዊ ታደርጋለች ይችላል የቤተ ክርስቲያን ትምህርት አያችሁ ሌላው ትልቁ ነገር እዚህ ውስጥ ዛሬ አሁን የተማርነው ቤተሰብን ስለመውደድ ነው ቤተሰባችንን እንውደድ ወንድሞቼ ቀኑ ሳይመልሽ ፍቅር ከሁሉ ነገር ይበልጣል አያችሁ ምን ተማርነው ስለዛሬ ብለን በነል እግዚአብሔር ለቤተሰብ ያለውን ሐሳብ ተማር እግዚአብሔር በተለይ ወንድሞቼ ቤተሰብ ጉዳይ ያሳስባል ለምን ያሳስባል የሱ ሐሳብ ነው ሐሳቤን በትዳር ውስጥ በቤተሰብ ውስጥ በቤተክርስቲያን ውስጥ ፈጽማለሁ ስለአለ የቤተክርስቲያን ማነው የቤተሰብ ችግር ውስጥ ሲገባ እግዚአብሔር በጣም ነው ያሳስባው ስለዚህ የቤተሰብ ጉዳይ ያሳስባል እግዚአብሔር ለቤተሰብ ያለው ዓላማ ወይም ሐሳብ ምንድነው ብለን ብንል አንደኛ ሰው ብቻውን ይሆን ዘንድ መልካም አይደለም ሁለተኛ ሰው እናትና አባቱን ይተዋል ከሚስቱ ጋር አንድ ይሆናል ትዳር ቤተሰብ ቤተክርስቲያን ለእግዚአብሔር ዓላማ የተቋቋሙ ተቋማት ናቸው እነዚህ ሶስቱ ትዳር ቤተሰብ ቤተክርስቲያን በጣም የተሳሰሩ የማይለያዩ የተጋመዱና የተሰናሰሉ ናቸው ብለን ተማርን በመጨረሻ እንግዲህ ምን እናድርግ ብላችሁ ትሉ አንድ ደቂቃ ለመናገር ያህል የእግዚአብሔርን ሐሳብ እንረዳ እንደ እግዚአብሔር ሐሳብ እንኑር እንደ ሰይጣን ሐሳብ አንሂድ ሰይጣን በሚቀደው ቦይ ተከትለና ነው ሰይጣን ትዳር ምን ያስፈልጋል? የተጋቡትም እኮ ይፋታሉ ይያለ ይላል። አይቱም ክራት በእግዚአብሔር መንገድ ለመቆም እኛም እሱ እነስ መስሎን ትንሽ ትግስት እናጣና ትዳራችንን አፈርሳለን ይሄ ልክ አይደለም። አዎ አያችሁ ይሄ ልክ አይደለም። እግዚአብሔር የቤተሰብ ጉዳይ ያሳስበዋል። ቤተሰባችን ውስጥ ኑሮ ውድነቱ ሰውን ያጨቃጭቃል ልክ ነው። ግን ታግሰን ቤተሰባችንን ትላንት የተጣላና ተህታችን ብትኖር ወንድማችን ቢኖር ወንድሞቼ ዛሬ ታርቀን ነው አሁን በተለየ ጾም ወቅት አይደለም ምን ጾመው ከወንድማችን ታርቀን ከህታችን ታርቀን ከተጣላነው ታርቀን አልበለዚያ ዋጋ የለው አልበለዚያ ዋጋ የለው ያስተማረን የመከረን ያባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን ሰላም እግዚአብሔር ይብዛላችሁ ባላችሁበት ሁሉ እግዚአብሔር ሰላም ይዛላችሁ መልካም
ሳምንት መልካም ሳምንት መልካም ሳምንት ይሁንላችሁ ደናውል አሜን።